ጤና ስትልኝ ተመልካቾቻችን ዛሬ ማቀርብላችሁ ማር በብርዝ ነው ያው ማር ዋለኝ ብርዝ ነው ማቀርብላችሁ ብርዝ ምን እንደሆነ ያው ኢትዮጵያ ባህል ነው ታቃላችሁ እዚህ ጋር ማር አለኝ ውሃ አለኝ ግን ብዙ ጊዜ ኦንላይን ላይ ሳነብ ምን ይላሉ ሶዳ ወተር ይላሉ እኔ ሶዳ ወተር ተጠቅመን አናቀም ኢትዮጵያ ምን ተጠቀመው ንጹህ የተፈጠረ ውሃ ነው ስለዚህ ያው መጠቀም ካለባችሁ ይሄንን መጠቀም ትችላላችሁ ሶዳ ወተሩ እዚህ ጋር አለ መጠቀም ትችላላችሁ እኔ ግን ንጹህ ወተርና ንጹህ ውሃና ንጹህ የማር የኢትዮጵያ ማር ኦርጋኒክ ማር ነው እማቀርብላችሁ የማር አሰራሩ ይሄን ይመስላል የውሃውና እንትኑ እንደባልቅ ያሳያችኋለሁ ብርዙ ይሄኛው በደም መቀላቀል አለባችሁ እኔ ለአራት ብርጭቆ ለአምስት ብርጭቆ የሚሆን ነው የምሰራው በተፈጥሮ ሆኖ አያቴ ሁሉ ጊዜ ማርና በውሃ ነው የምትጠጣው ሁሉ ጊዜ ማለት ነው ብርዝ ነው የምጠጣው እድሜ ያረዝማል ትላለች ጤናም ያረጋል ትላለች እውነቷን ነው በጣም ረጅም ዓመት ነው ኖራ የሞተችው ስለዚህ እኔም የእሷን ስለምከተል ጥሩ ማር ካገኛችሁ ኦርጋኒክ ማር የኢትዮጵያ ካገኛችሁ ተጠቀሙ ካላገኛችሁ የምታገኙትን ተጠቀሙ እኔም ማሳያችሁ ዛሬ የብርዝ አሰራር ይሄ ነው ውሃና ማር ንጹህ ማር በቃ እንጂ ሶዳ አልጠቀምም እናንተ ግን ብትጠቀሙ ትችላላችሁ አሰራሩን አሳያችኋለሁ አመሰግናለሁ ተመልካቾቻችን ተመልሰን ተገናኝተናል ብርዝ አሰራር ነበር ማሳያችሁ ብያለሁ ብርዙ ይኸው አስቀምጫለሁ እዚህ ጋር ማሩ አሁን ምንድነው በውሃ መቀላቀል ነው ቀላቅሉት ውሃ መጨመር ነው ይሄን ውሃ ቀላቅሉት እኔ አራት ብርጭቆ ሶስት ብርጭቆ ይሆናል ብዬ ነው በእኔ ማስበው መቀላቀል ነው ከዛ በኋላ በደስ በስነ ስርዓቱ በንጹህ ጨርቅ ከፈለጋችሁ በላስቲክም ሸፍናችሁ እንደ ራሳችሁ ሰዓት 11 ሰዓት 12 ሰዓት ያህል ሸፍኖ ማስቀመጥ ከዛ በኋላ እንገናኛለን በቃ እንዴ ደበላልቁት ውሃና ማር ይሄ ነው በቃ ብርዝ አሰራር በጣም ቀላልና ቀላል ነገር ነው በቃ ተመልሰን እንገናኛለን ደበላልቃችሁ በደንብ ሸፍናችሁ አስቀምጡት አመሰግናለሁ ጤና ስጥልን ተመልካቾቻችን ብርዙ ይኸው ደርሷል ማር በውሃ ነው ማለት ነው ብርዙ ይኸው በጣም ያምራል እንግዲህ ሰርታችሁ ጠጡ እዚህ ጋር ቀደዋለሁ ፍሪጅ ውስጥ አርጉት እንዲቀዘቅዝ የኔ ማር በውሃ ይሄን ይመስላል ብርዝ በጣም ያምራል ሰርታችሁ ጠጡ አመሰግናለሁ